ማክሰኞ መስከረም 9/2016 ዓመተ ምህረት በኡስታዝ አቡበክር ሁሴን ላይ የተደረገውን ያፈና ሙከራ የፈጸሙ ታባላት በቁጥጥር ስር መዋላቸው ተገልጿል። የኩዌቱ ጠቅላይ ሚኒስትር የኢራቅ የባህር ላይ አሰሳ ውሳኔ ታሪካዊ ስተቶች ያሉበት ነው ሲሉ ተናገሩ። السلام عليكم ورحمة الله وبركاته يتودد أشونا يتكبر أشوه يا جيرو تي في يا يوتيوب قناة بيتسو تشاتشن بيعلى أشوه بيت سلام تاتشن يدرس أشوه لا قناة أشنا ديسكون أشوه دعمو سبسكرايب لايك شير ناديوم حساب ناس تيت بمستات أبرون تاتشون جلزولن نعم عند تلام دو وقت هينا داديس مرجوتشن بقت تاودن أنت يمن نادرس يهونال بزاري ولتم يتلايو مرجوتشن يزنال እስከ መረጃዎቻችን ፈጻሜ ድረስ አብራችሁን ትቆዩ ዘንድ ያክብሮት ግብዣችን ነው። ውድ ቤተሰቦቻችን ወዳችሁና ፈቅዳችሁ ስለምትከታተሉን እያመሰገንን ወደ እለቱ መረጃዎቻችን የማሻግራችሁ ይሆናል። ማክሰኞ መስከረም 9/2016 ዓመተ ምህረት በኡስታዝ አቡበክር ሁሴን ላይ የተደረገውን ያፈና ሙከራ የፈጸሙ ታባላት በቁጥጥር ስር መዋላቸው ተገልጿል። የፌደራል ፖሊስ ነኝ የሚሉ ሐሰተኛ ግለሰቦች መሆናቸውን ተደርሶበት ካንዱ በስተቀር በቁጥጥር ስር ውለው ምርመራ እየተከናወነ ነው። ድርጊቱ የተከናወነው ማክሰኞ ለታ ኡስታዝ አቡበክር ሁሴን የኦለማ ምክር ቤት አባል የሆኑት ጓደኛቸውን ሼህ ኢድሪስን ወደ አየር ጤና ለማድረስ በመኪናዬ እየሄድኩኝ ሳለ ቆም ፈለጋለህ ወንጀለኛ ነህ የሚል የፌደራል ፖሊስ መታወቂያን በአሰተኛ መልኩ ያዘ ግለሰብ እንዳስቆማቸው በመናገር በተጨማሪም ኡስታዝ አቡበክር ከመኪናዬ ርጄ ምንድነው የምትፈልገው በመልበት ወቅት እላፊ ሲሳደብ እኔም ስናገረው በቦታው የነበሩ ትራፊክ ፖሊሶች የደህንነት ሰው ነው መታወቂያም አሳይቷል ብለው አናገሩኝ ሲሉ ከጣቢያችን ጋር ቆይታ አድርገዋል። አንድ የኦሮሞ ምክር ቤትም አባል አብረው የነበሩ ሽፍትሪሽን ይባሉ ሳቸው ይዤ ሳቸው ለመሸኘት አየጤን አካባቢ እንደደረስኩኝ ነው መንገድ ተዘግቶ በትራፊክ ፖሊስ በመገናኛ እያወሩ ትፈልጋለህ ብለው መኪና እንዳቆምና እንወርድ አዘዙኝ። መኪናውን አቁሜ ወረድኩ። ማንም ይፈልገኝ ሲል የፌደራል ፖሊስ ተባልኩ። መታወቂያ አሳየ። በኋላ አንድ መኪና ይዞ የመጣ ሰው ነው። ሲቪል ነው የለበሰው። ኖርማል መኪና ነው የያዘው። ፌደራል ፖሊስ ነኝ ብሎ መታወቂያ አሳየ። ወረድኩ። ለት ምንድነው የምትፈልገው? ወደ ስድብ ገባ። ሌባንን አጭበርባሪን ወደሚል ነገር ገባ። እንዴት እንደዚህ ትሳደባለህ? ሰዓት የለህም አንተ አልኩት። እሱ ጋር ቃላት መመላለስ ጀምር ነው እንደዚህ እንደውም እኔ የለበስኩት ቀሚስ ኮፍታ ነው የለበስኩት። ቢያንስ ይሄን አታከብርም ወይ የሚል ነገር አነሳሁበት። እሱ ጋር እየተጨቃጨቅን ትራፊኮቹ በመሀል ገብተው ህጋዊ ሰው ነው እሱ የጸጥታ አካል ነው ብለው መታወቂያ አሳይተዋል። የፌዴራል ፖሊስ ነው እና በሰላም ተወያዩ አሉ። ግን የተሳደበ ምንድን ነው በሰላም እንወያየው አልኳቸው። ምንድን ነው የምትፈልገው አልኩት። ይህ መሄድ ነው አለ። አልሄድም አልኩት። እሱ ወደሚፈልግበት ቦታ ሂዱ ለመሄድ ነበር ያሰበው። አልሄድም አልኩት። በመሀል እነሱ ገብተው መቃኛ እናስታርቃችሁ፣ አንተም ይዘው የፈለክበት ቦታ መሄድ አትችልም፣ እኛ አጅበ ነው ወደ እኛ መምሪያ እንሄድ ብለው ኮልፌ ቀራኒዮ ፖሊስ መምሪያ ወሰዱኝ። ኮልፌ ቀራኒዮ ፖሊስ መምሪያ ተወስጄ አጭበርባሪ ቡድኖቹ ከክፍለ ከተማ ጀምሮ እስከ ላይ ድረስ የተደራጁ የራሳቸው ቅንጅት ያላቸው ስለሆኑ ምክንያት ብለው ያቀረቡት መኪናውን ከሸጠልን በኋላ መልሶ ሰርቆናል በማለት እንደነበር ኡስታዝ አስረድተዋል። እነሱ የሚሉት መኪናውን ለእኛ ሽጦልን መልሶ ሰርቆናል ነው የሚሉት። እኔ ደግሞ መኪናው ሁለት ዓመት ብቻ ላይ ያለ መኪና ነው፣ በህጋዊ መንገድ ነው የገዛሁት፣ ዶክመንቱ ጥርት ያለ ዶክመንት ነው ያለው፣ ያን ሁሉ አረጋግጬ ስለነበረ ይሄ መልስ ሰጠሁኝ። በዚህ መሀል ላይ እዛ የነበሩት ኃላፊዎች ስላላመኑበት ወደ ቢሮ እንግባ ብለው የእነሱ መታወቂያ ተቀበሉ። ፎርሙ ሙሉ የአንደኛውን ሰው መታወቂያ በጣም ተጠራጠሩት። ቁጥጥር ስር አደረባቸው። አሁን እነሱ አሳልፈን አንሰጥም አሉ። መኪናው እዚሁ አድራል፣ መኪናውም እዚሁ ይታሰራል። እሱንም የተጠረጠራችሁትንም አካል እዚሁ እንዲያድር እናደርገዋለን። ስለዚህ አሳልፈን አንሰጣችሁም ወደሚል ውሳኔ ላይ ደረሱ። እኔ ለምን እዚሁ ታሰራለሁ ምን ጥያቄ አነሳ ከአንተ ጋር እንወያያለን በኋላ አሉኝ። እነሱ የሸኟቸው በኋላ እነሱ እንደተጠራጠሯቸው እና መታወቂያውንም አንደኛውም በተለይ በጣም እንደተጠራጠሩት፣ ስለዚህ እኔም ቢለቁኝ እኔ ላይ አደጋ ሊፈጥሩ እንደሚችሉ ስላሰቡ ነው እደር ያሉኝ እና እዛ እንድቆየ የፈለጉት እንደሆነ ነገሩኝ። እኔም አመንኩበት። ማክሰኞ ይዘው አደርኩኝ። በዚህ መልክ እንደቀጠለ በቀጣዩ ሮብለት ዶክመንትን ይዘው እንዲመጡ ቢታዘዙም እስከ 8 ሰዓት ድረስ ሳይመጡ ጉዳዩን ወደ ለቡ ፌዴራል ፖሊስ መምሪያ እንዲዛወር መፈለጋቸውን አመለከቱ። ይህም ሆነ ይላሉ። በኋላ ኬዙና ክሱ ያለው ለቡ መብራት ለቡ ሙዚቃ ቤት አካባቢ ያለው ፖሊስ ጣቢያ ስለሆነ ወደዛ ይዛወርልን የሚል ሀሳብ አነሱ። እኔም ደግሞ ወደዛ ልዛወር የሚል ክርክር አነሳ። በመሀል ግን ከለቡ በደብዳቤ ታዞ መጣ። በደብዳቤው መሰረት
ታጅቤ ወደ ለቡ ከእንደገና እንዲዛወር ተደረገ። የፌደራል ፖሊስ የአዲስ አበባ ፖሊስ የደህንነት አካላትና የሪፐብሊካን ጋርዶች ጉዳዩን ሰምተው ስለነበር በቦታው ስለነበሩ ፌደራል ፖሊስ ነኝ ሲል የነበረው ግለሰብ ከቦታው ሲሰወር ሌላኛው ግለሰብ እኔ የፌደራል ፖሊስ አባል አይደለሁም መኪናውን የገዛው ግለሰብ ወኪል ነኝ እንጂ የሚል የማጭበርበሪያ ሐሳብን አቀረበ ብለዋል። ፌደራል ፖሊስ ደህንነቶች ከላኪያስ እነሱ ሲገኙ ፌደራል ፖሊስ ነኝ ብሎ የነበረው ሰውዬ አንደኛው ከቦታው ተሰወረ። ሁለተኛው ሰውዬ እኔ ፌደራል ፖሊስ አይደለሁም መኪናውን የገዛው ሰው ወኪል ነኝ ወደሚል ቀየረ ሐሳቡ። ፌደራል ፖሊስ ውሸታም ነው እንደው የሃይማኖት ሰው ይመስላሉ ዝም ብለው ውሸታም ነው ሽናም ብሎ ተሳደበ። እኛውም በቃ በቁጥጥር ስር እንዲውልኝ ይፈልጋለሁ ብዬ ተናገርኩ። እሱ በቁጥጥር ስር ዋለ። ኬዙ የባሰ ሲመጣ ጉዳዩ እዚህ ማየት አይቻልም ወደ መምሪያ መሄድ አለበት ተብሎ ወደ ቄራ ላፍቶ ፋስል ክላፍቶ ክፍለ ከተማ ፖሊስ መምሪያ ወደዛ ተዛወርን። ታጅቤ ወደዛ ሄድኩኝ። እዛ ምርመራ ተጀመረ። ነገሮች እየተነከሩ መጡ። ያ ባለበት ሁኔታ ላይ ሪፐብሊካን ጋርዶች በቦታው ላይ ኢንፎርሜሽን ደርሷቸው እነሱም ደረሱ። ሐሰተኛ መታወቂያን በመያዝ የፌዴራል ፖሊስ ነኝ ያለው ዋነኛ የወንጀሉ ፈጻሚ ከስድስት ወር በፊት ስልኬ ላይ ደውሎ ስሜን እና የመኪናዬን አይነት በመጠየቅ ከአዲስ ከተማ ክፍለ ከተማ ትራንስፖርት ቢሮ ጉዳይ አስፈጻሚ ስለሆንኩ ነው የደወልኩልህ፣ ልረዳህ እፈልጋለሁ በማለት አስመስሎ እንደነበር በተቀናጀና በታቀደ ወንጀል አስፈጻሚ መሆኑን አረጋግጦ እንደነበር ያስታውሳሉ። ኡስታዝ አቡበክር አቡበከር ሁሴን ነው። ያው መኪና ላንድ ክሩዘር ቤት አለ። አዎ። ቤት ነው የሚደውለው ስለው ከአዲስ ከተማ ክፍለ ከተማ መንገድ ትራንስፖርት ነው የሚደውልልህ። ያንተ ፋይል እዚህ ኃላፊው ጋር ገብቶ የሆነ ነገር እየተሰራበት ነው እና ልረዳህ የሚችል ነው ነገር ካለ ብሎ የደውለልኝ ሰው ነበር። ምንድን ነው ስለው ጉዳይ አስፈጻሚ ነኝ አለኝ። ከየት አገኘኸው ስልኬን ስለው ከአንተ ፋይል ላይ ነው ያገኘሁት አለኝ። በቃ እንደዛ ከሆነ ያው ምንም አይነት እርዳታ አልፈልግም፣ ህጋዊ ነኝ። የሚፈልገኝ አካል ካለ እንዳንተ እንደወሰድከው ስልኩን ወስዶ ቢደውልልኝ በደወለልኝ ቦታ ለመገኘት ፍቃደኛ ነኝ ያልኩት ዘጋሁ ስልኩን። ስልኩን ሴቭ አድርጌው ነበር። በኋላ እኔ ካልተሰደ ቄራ ጋር ያለው ወይም ሁሉ ነገሮች አስረዳኋቸው። እኔ ሳስረዳቸው ያንን ስልክ ወስደው የኔ ጠበቃና ሪፐብሊካን ጋርዶቹ ቼክ አደረጉት። በኢንተርኔት ለምንገብተው ዳውንሎድ ሲያደርጉት መጀመሪያ ላይ ፌዴራል ፖሊስ ነኝ ብሎ አየር ጤና ላይ ያስቆመኝ እርግጠኛ ሆነናል። በቃ መረጃውን ማጣራት ጨርሰናል ብለው ወደ እሱ ጋር ገብተው በቀጥታ አንተ አጭበርባሪ ነህ፣ ከዚህ በፊት ፌዴራል ፖሊስ ነኝ ብለህ ኮፊ ቀራኒው ላይ መታወቂያ እንዳሳስክ ደርሰንበታል። ከዚህ ስድስት ወር በፊት ለሳቸው እንደደወልክ መረጃዎችን አውጥተናል። ስለዚህ ብታምን ነው የሚሻለው፣ ካልሆነ ወደ ሌላ ነው የምንሄደው የሚል ነገር ሲነግሮ ከመቀመጫው ተነስቶ ከእንደገና ይቅርታ ጠይቆ ማዋት ፍቻለሁኝ ወደሚል ነገር ገባ። ምርመራው በዚህ አይነት ከዛ ሁሉ ያለውን መረጃ ተናገረ። ፖሊስ አካላቶች ውስጥ ኮማንደር ከሌ ብሎ ስም ጠርቶ 2000 ብር ወስዶ ከኔ ደብዳቤ መጀመሪያ እሱ ጽፎልኝ ለአዲስ ከተማ ክፍለ ከተማ ትራንስፖርት እንደዚህ እያለ ዝርዝር ጉዳዮችን የማጭበርበር ስራቸውን ሁሉ ቃል ሰጠ። እኔም ቃሌን ሰጠሁ። ከዛ በኋላ እኔን ከስር እንደወጣና እነሱ በቦታው ገዝቼዋለሁ የሚለው አንድ አበራ የሚባል ሰው ይሄ ፌዴራል ፖሊስ ነኝ ያለው መጀመሪያ ላይ የነበረው ጉዳይ አስፈጻሚ ሆኖ የተገኘ ፍጹም የሚባል ሰው በቁጥጥር ስር እንዲውሉ ተደረገ። ሶስተኛው ያው ፌዴራል ፖሊስ ነኝ ያለው መታወቂያ ያለው ትክክለኛ ፌዴራል ፖሊስ የነበረው ሰው ሊገኝ አልቻለም። እሱም ያው እየተፈለገ ነው በአሁኑ ሰዓት። እነሱ በቁጥጥር ስር ዋሉ፣ እኔም ወደ ቤት ሸኝተውኛል። በመጨረሻም ኡስታዝ አቡበክር ይህ ድርጊት እኔ ላይ በሚፈጸምበት ወቅት ከጎኔ በመሆን ስለ እኔ የተጨነቁትንና በሚችሉት ሁሉ አጠገቤ የነበሩ ሙስሊም ወንድም እህቶችን እንዲሁም የፌዴራል ፖሊስ አዲስ አበባ ፖሊስና ሪፐብሊካን ጋርድ አባላትን ምስጋና አቅርበዋል። ይህንን የማጭበርበር ድርጊት ፈጻሚዎቹ የመንግስት ኃላፊነት ላይ የነበሩ ባላቸው መግባባት ከላይ የመንግስት አካላት ጋር ሰው ስላለን ጉዳዩን በሽምግልና ብትፈታ ይሻልሃል፣ ያለበለዚያ በህይወትህ ላይ ችግር ይፈጠራል ሲሉ ዛቻ ሁሉ ማድረጋቸውን በመግለጽ ኡስታዝ አቡበክር ሁሉም ማህበረሰብ በፎርጅድ መታወቂያ ባለመሸወድ ከእንዲህ አይነት ጉዳት ራሱን ይጠብቅ የሚለውን መልእክትም አስተላልፈዋል። አጅበውኝ ቤት ድረስ አድርሰውኛል። ምስጋና አቀርባለሁ ለነሱ። ከዛ ውጭ ለዚህ መጥፎ እኩይ የሆነ ተግባር መክሸፍ ትልቅ አስተዋጽኦ ያደረጉት አንደኛ ኢንስፔክተር ደመላሽ የፌዴራል ፖሊስ ምርመራ ክፍል ላይ ያለ ወንድም ነው። እንደዚሁም ኮማንደር ሳለህ እዛው የሚሰራ ነው እሱም። እንደዚሁም ተዘራ የሚባለው ደግሞ የቀራኒዮ ኮልፌ ቀራኒዮ ላይ ኢንስፔክተር ተፈራ አለን። እንደዚሁም ኮማንደር አቡ ገልቻ የሚባሉ አሉ፣ ሞባልቻ የሚባሉ አሉ። አዲስ አበባ ፖሊስ ኢንቴሊጀንስ ናቸው እነሱ። እነዚህ ሰዎች ኮሚሽነር ሲመልስም እነሱ የንፋስ ስልክ ላፍቶ ላይ ነው ያሉት፣ አዛዥ ናቸው። እነዚህ ሁሉ ሊመሰገኑ የሚገባ
ባኑ ባጣቂ ፌደራል ፖሊስ የአዲስ አበባ ፖሊስ እየሰሩ ያሉት የምርመራ ክፍል ኃላፊዎች ምርመራውን እየወሰዱ እየሰሩት ያሉት መርማሪ ጌቹ እነዚህ ሁሉ ትልቅ አስተዋጽኦ ያበረከቱ ነው ያለው። በዚሁ ከቀጠለ ብዙ ወንጀል የሰሩ አካላቶች ለፍርድ እንደሚቀርቡ ተስፋ እናደርጋለን። አበራ የሚባል ግለሰብ ነው እሱ ወደ ሰበት አካባቢ የጸጥታ ዘርፍ ሆኖ ከአመራሮቹ ረዥም ጊዜ የሰራ እንደሆነ ኢንፎርሜሽን ደርሶናል። ጠበቃውም ከእሱ ጋር ሲሰራ የነበረ በዳኝነት ረዥም ዓመት የሰራ ነው። እነሱ ሁሉ እዛ ቦታ ላይ ሆነው ለእነሱን ከእስር ቤት ለማስወጣት ጥረት እያደረጉ ባለበት፣ እንደዚሁም የቤተሰቦች ባሉበት ላይ የማስፈራራት የዛቻ ነገሮችን ሲያደርጉ ሰምተዋል። በሽምግልና የሚጨርስ ከሆነ በሽምግልና ይጨርስ፣ በሽምግልና የማይጨርስ ከሆነ ግን እስከ ህይወት መስዋዕትነት የሚያስከፍለው ጉዳይ ነው። ይሄ ከባድ ነው እያሉ ዛቻዎችን ሲያደርጉ ስለቆዩ ሁሉም የጸጥታ አካል ይህንን ነገር እንዲረዳው፣ ምክንያቱም የሀገራችንን ገጽታ ነው የሚያበላሸው። ፖለቲካሊም ተልእኮ ሊኖራቸው ይችላል እነዚህ ሰዎች። ዋና ማችን አዲስ አበባ ላይ ሰው ወጥቶ በሰላም መግባት የማይችል መሆኑን ለማሳየት የሚያደርጉት ነገር ሊሆን ይችላል። ንብረት ያለፈ ከባድ የሆነ ተልእኮ ሊኖራቸውም ስለሚችል ከባድ ክትትል እንዲደረግ፣ ማህበረሰቡ በአጠቃላይ ደግሞ ከዚህ ጉዳይ ላይ ይህንን እንዲማርበት፣ ማንም የህግ አካል ነኝ የሚል ሰው ቢያስቆመው፣ መታወቂያ ቢያሳየው፣ መታወቂያዎች በስፋት ፎርጅድም እየተሰሩ ስለሆነ እሚሄድ ወዳለበት አካል ዝም ብሎ ተነስቶ መሄድ እንደሌለበት፣ ትክክለኛ ህጋዊ የሆኑ አካሎች ጋር ሪፖርት ማድረግ እንዳለበት እና ይህን ነገር አደጋ እሱ ላይ ከመፈጠሩ በፊት ጥንቃቄ እንዲያደርግ ሁሉም ማህበረሰብ ማስተላለፍ እወዳለሁኝ። እንደዚሁም በአጠቃላይ ሙስሊሙ ማህበረሰብ ለእኔ ላደረገልኝ ከፍተኛ የሆነ ግልት ላይ እንዳልወድቅ ላደረገልኝ ትብብር በጣም አመሰግናለሁ። ብዙ ቁጥራቸው ብዙ የሆኑ ሰዎች ናቸው ይህን ዜና ሲሰሙ በቦታው ላይ መጥተው ይሄ ነገር ወደ ጥሩ መስመር እንዲገባ ጥረት እያደረጉ ያሉ አሁንም አሉ። የኩዌቱ ጠቅላይ ሚኒስትር የኢራቅ የባህር ላይ አሰሳ ውሳኔ ታሪካዊ ስህተቶች ያሉበት ነው ሲሉም ተናገሩ። ጠቅላይ ሚኒስትር ሼህ አህመድ ናዋፍ አልሳባህ በሁለቱ ግዛቶች መካከል ባለው በኮር አብዱላህ የውሃ መንገድ ላይ የሚደረገውን አሰሳ ለመቆጣጠር ያስተላለፈው የኢራቅ ብይን ታሪካዊ ስህተቶችን የያዘ ማለታቸውን ሮይተርስ ዘግቧል። በመንግስት የዜና ወኪል ኩናኢ በወጣው መግለጫ ሐሙስ ዕለት መጀመሪያ ላይ ሼክ አህመድ ኢራቅ ውሳኔውን ለመፍታት ተጨባጭ ወሳኝና አስቸኳይ እርምጃዎችን እንድትወስድ ሲሉም ጠይቀዋል። የጠቅላይ ሚኒስትሩ አስተያየት ከኢራቅ አቻቸው መሐመድ ሼህ አልሱዳኒ ጋር በኒውዮርክ በተካሄደው 78ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባደረጉት ውይይት መሆኑም ተገልጿል። የኢራቅ የፌዴራል ጠቅላይ ፍርድ ቤት በዚህ ወር መጀመሪያ ላይም በኮር አብደላ የውሃ መንገድ ላይ አሰሳን የሚቆጣጠር ስምምነት ከህገ መንግስቱ ጋር ይቃረናል ተባለ በኋላ በኩዌትና በኢራቅ መካከል ውጥረት ነግሷል። ፍርድ ቤቱ ስምምነቱን ያጸደቀው ህግ በሁለት ሶስተኛው የፓርላማ አባላት መጽደቅ ሲጠበቅበት እንደዛ ሳይሆን ራሱ አጸደቀው ሲሉ ይተቻሉ። ኩዌትን የባህር ወሰን ለመፍታት የተደረገው ጥረት በኢራቅ ዋይና መካከል አለመግባባት በመጨረሻ ወር ባለቀ ሰዓት የታደሰ የፖለቲካ ልዩነቶችን በኮር አብዱላህ ከዱሬ ጋር ተነጋግረዋል። በባህረ ሰላጤ ጎረቤቶች መካከል ጉዳዩ የሁለትዮሽ ግንኙነት የወደፊት ዕጣ ፈንታ ላይ ረጅም ጥላ እያጠላ ነው፣ ነገር ግን ወዳጃዊ በሚመስሉ ግንኙነቶች እየፈኩ ነው ይላቸዋል። ኩዌት ከኢራቁ የቃር ወደብ በተቃራኒ በኩል የሚገኘውን የሙባረክ አልካቢር ወደብ ግንባታ አካል በማድረግ የባህር ኃይል መድረክን በመትከል የኢራቅን የውሃ መንገድ ላይ ክስን ትሰነዝራለች። ፌሽት አልኤጅ ተብሎ የሚጠራው ሰው ሰራሽ መሬትን የሚናገረው በራሷ የውሃ ክልል ውስጥ ነው ሲልም ይተነትናል። ኢራቅ ያልተስማማችበትና ከ2012 ጀምሮ እንደዚህ ያሉ እቅዶች አሁን ላይ ያለው የባህር ድንበሮች ያበላሻሉ ስትል አዲሱ ወደብ እንደተጠናቀቀ ባግዳድ በታሪክ የምትገዳደረውን የኩዌቴ ግዛት ይገባኛል ጥያቄ አስቸጋሪ እንደሚሆንባትም ይገልጸዋል። በሴፕቴምበር 5 ባግዳድ የተባበሩት መንግስታት የጸጥታው ምክር ቤት በኩዌት ላይ ያለውን ተቃውሞ በመቃወም በግጭቱ ውስጥ ጣልቃ እንዲገባም በይፋ ይግባኝ ጠይቃለች። የኢራቅ የጋራ ባለቤትነት እና በጠባቡ የውሃ መስመር ላይ የመሄድ ነጻነት ጉዞ ሲሉት ይህ ታሪክም የጀመረው በ1993 የጸጥታው ምክር ቤት ውሳኔ 833ን ይፋ ካደረገም በኋላም እንደሆነ ሚድል ኢስት ሞኒተር አስነብቧል።